የማህፀን ኢንፌክሽን ሲነቀ ራካኒስ ዞኮቶ ራሳታራ ዲጋዳማስ ክራዳጋት ሳቲካርዳ ላቀው የሚባል ሰው ሲያመልጣል። አሜን። ላቀው እስቲ የሆነ ሰው እጅ ምልክት ያሳይ። ላቀው የሚባል ሰው የሚያቀ ላቀው ምን አይነት ስም ነው? ላቀው ወንድም የኔ ያለው ብራዘር ወንድም አለ ናስቲ ላቀው ማን ነው? እኔ ወንድም አለኝ ላቀው ወንድም የኔ አዎ የኔ ያለው ሁሩታ የሚባል ሁሩታ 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 አርሲ አዎ ታጅቦ ያለበትን የጥንቆላ መንፈስ ጌታ ገለበጠ። አሜን። ታሞ እንደው ወገቡ መሄድ አይችልም አይችልም ጂሰስ ይፈታ ይፈታ። አሜን። ኦይ ለመስክርነት ይዘው ትመጣለ? ነሻይለኝም በጌታ አይደለም አይኑራ አመጣዋለሁ ጌታ መንፈስ ቅዱስ ይርዳ ያመጣል። ላቀው ወንድሜ ባንተና በሱ መካከለ አንድ ሰው አለ? አሉ ሌሎችም አሉ። የመጀመሪያ ልጅ ነው ላባቴ። ላቀው ላባትህ? ላባቴ የመጀመሪያ። ለናትህስ? እናቴ ሌላ ወንድ ልጅ ነው ያላት እሱ ከሌላ ተወለደ። እናንተ ዘሩስ ከባድ የሆነ መርገም አለ? ትክክል ነው። የም አምልኮ መንፈስ አለ? አዎ። የሚመለክ አዳል ሞቴ መንፈስ አለ? yes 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 ልክ ነው የሱ ብሏል። አዎ አዎ። ይሄ መንፈስ ዛሬ ከሱ ላይ ተሰበረ። አሜን። ይሰበረ። ካንተም ላይ ተሰበረ። አሜን። ገባሃውን? የሚያስካድም መንፈስ አለ? ያው ልክ ነው አለ። አዎ አለ። የሚያስካድም አለ ነበር። በደንብ ስማኝ። 1 2 3 4 5 አይነት መንፈስ አለ። አዳልሞቴ ጠቋር ወሰንጋላ ልክ ነው? አዳልሞቴ ሲሉ ሰማለው ሌላ እንኳን ዛሬ ተሰበረ። አሜን። አዳልሞቴ ማለቀው ነው? አዎ ሲሉ ሰማለው። አዳልሞቴ አዳልዬ ነው የሚሉት? አዳልሞቴ አለ ይላሉ። አዳልሞቴ እስቲ ፈረሰ በሉ አንዴ። በጣም የሚገርመው ዘር በሙሉ ይለቀቃል። አሜን። ዘር በሙሉ ጌታን ያገኛል። አሜን። ዋ ሃሌሉያ። ሰምተኛል? አዎ አዎ። አዳልሞቴ አሜን ይወጋ። አዳልሞቴ ይወጋ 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 በኢየሱስ ይወጋ። አጠገባችሁ ላለው ሰው እግዚአብሔር ታላቅ ነገር አድርጓል። እግዚአብሔር ታላቅ ነገር አድርጓል። እስቲ አንሱት አንሱት። አምናችኋል? yes ተፈጸመ። እልልታ አሜንታ እልልታ። የት ነው ምኖሪው? ካስመራ። አንድ ነገር ልንገርሽ፣ ነገር ተገልብጧል። አሜን። አይ ሪሲቭ አሜን። ሪሲቭ ኢን ዘ ኔም ኦፍ ጂሰስ። አሜን። ነገር ተገልብጧል። አሜን። እኔኒ ካሻታራላ ቦራ ባካሻንታራላ ኮስታ። እኔ ማረጋ ያለው አሜን። ማረግ ታቂያለሽ? ይሄንን ማረግ ያለው ሰው አለ? ማን ነው? የእህቴ ባል። ባል? አቤት አቤት። እግዚአብሔር እሱን ይማርከዋል። አሜን። እስቲ ለእግዚአብሔር ጣልቃ ገባለት። እግዚአብሔር ጣልቃ ገብቶለታል። በጣም የሚፈልግ ሰው ነው። yes ልክ ነው? yes የህትሽ ባል? yes ጣልቃ ገብቷል ጌታ። አሜን። 1 2 3 yes 3 ጽሮባ ያለው 3 yes አሜን።
እግዚአብሔር ጣልቃ ገብቷል። አሜን። የሆነች ልጅ ሴት አብራቹ ምጸልይ እናንተ ጋር ምጸልይ በኃይል የተቀባይ ሴት አለች። yes ልክ ነው? yes ትንቢት ታመጣለች። yes ምጸልዩበት በጣም ጸጥ ያለ ቦታ ነው ግን ትንቢት ታመጣለች። የሷ ጸሎት ተሰምቷል። አሜን። በጣም ብዙ ሰዎች በስውር እየተነሱ ነው። yes በስውር ቅባት አንቺም ቅባት አለብሽ። አሜን። እና እግዚአብሔር እንደዚህ ፍንቅል አርጎ የሚያወጣ እጅ እናንተ ጋር መጣ። አሜን። ማን ነው እዚህ ጋር የሚያመው ማህፀኑ? እኔ። አንቺ? ዛሬ ማታ ተገለበጠ። አሜን። እስቲ ፈርሷል በሉ። ፈርሷል። እስቲ በምን ላይ ጸለሽ? ዋላ አይደል? ጠጩ። በርሽ ተከፈተ። አሜን። እዚህ ላይ ያለው ጸሎት እሺ። ስንት ልጆች አሉሽ? 6 ሳይ እንዲህ በሏት ተሻገሪ ጓዝሽን ይዘሽ በሏት። አሜን። ተሻገሪ በሏት። አሜን። 8 ፓስፖርት ላይ ኢየስ ሃሌሉያ። አሜን። ስንት ፓስፖርት? 8 እኔና ልጆቼ አንድ ላይ ነው አሜሪካ ፕሮሰስ ራካሻ። ስንት ፓስፖርት? 8 8 ነው ባለቤቴ 8 እኔ 7 ነኝ ባለቤቴ። ይኸው በጭ በጭ ስታረጉ በኢየሱስ ስም ተፈጸመ። አሜን። ነይ ነይ ቆይ ተመሰክሪያለሽ ግን አጨብጭባችሁ ለጌታ ክብር። እጇ ላይ 8 ጊዜ መታለው። ዴንቨር የሚባል ከተማ ታቀለሽ? ኮሎራዶ ኦክላንድ እጅሽን ተነሽ ቆይ 8 ለምታ 1 2 3 4 5 6 7 አ እልልታ ጭብጨባ ለጌታ ክብር። ያዟት እሰይ። አንዴ ያጨበጨበ ሰው ወሰደ። ማራካባሳካ ጌታ መስክረ ምልክት እኮ ነው። አጨብጭበው ሰድ። ቴና ጋባራ ዲካስ ትመስክሪያለሽ? ይሄ ሁለት ያደረኩት የኔ ያለችው እዚህ ጋር ጎፋ ነው። እ ጎፋ ነው ያለችው። ይሄ ተጸለይ ይዜ ይሄዳለሁ አልኩት። አምነሽ? አዎ። ስጫት። እሺ። አሜን። ተፈጸመ በሉስ። የነ ጎትስ ርስት ወራሽ እነት ነው። ባይዘው እኔ እንደዚህ ሰው ሳይ እግዚአብሔር ይናገረኛል። ይናገራችሁ። አሜን። ምን ነው ብረም ፋሜን ብትል? አሜን። ስለዚህ ከአባት ጋር ተጣልቶ ነው ያለ። አዎ። መጣላት ብቻ አይደለም የሆነ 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 ነገር እያደረገ ነው ያለው። እነት ነው። አባቱን ገሎ ቦታው መውረስ ይፈልጋል። እነት ነው። ለአባቱ ከቅርብ ጊዜ ወዲህ ጤናው ልክ አይደለም። እነት ነው። ያሞን ምንም ነገር ላይ መሸነፍ የሚባል ነገር ማያውቀው ቸክና ትጉ አባቱ ከሱ ጋር ከተጣላ በኋላ ማያቃቸው ህመሞች በተክለ ሰውነቱ ውስጥ አሉ። እነት ነው። እነዚህ ተክለ ሰውነቱ ውስጥ ያሉ ህመሞች ደግሞ ለሊት ለሊት ነው የሚነሱ። እነት ነው። ስለዚህ ለሊት ለሊት ሰው በማረፊያ ሰዓት አባቱ እነት ነው። እነት ነው። እየተዟዟሩ አው አይተኛ። እግዚአብሔር እንደዚህ አለኝ በገዛ ወንድሙ ላይ እንዲሞት አቆ
አባቴ ያሰራውን ስራ እግዚአብሔር ዛሬ አፍርሶታል። አሜን። ቀኛቱ ገፈርጉና እርግማን ተሰበረ በሉኝ። እርግማን ተሰበረ። መሬቱ ስለተፈለገ ነው። እውነት ነው። አባቴ ቃል ሞተ መሬቱን ወሰን ስለማይችል ተጋሪ ሌላ ሰው ስለሌለ አባቱ መግደል ነው የሚፈልገው። እውነት ነው። እግዚአብሔር አጨብጭበ ገሎ ሊወርሽ ያለ ወራሽ ተገለጠ። አሜን። ከታዩ ይያለ ይፈረድልህ። አሜን። ተጎናጭ ያለው ሰው አትሞትም በህይወት ኖር አለ በሉት። ፕሊስ ድገሙለት በጌታ። እግዚአብሔር እንደዚህ አለኝ፣ ከዚህ በኋላ ለእናንተ ቤት ኤፍታ። አሜን። ነጻ መውጣት። አሜን። እግዚአብሔር ይሄን ተናገረኝ። አንተ ለራስህ ጉዳይ ነው የመጣው። ለሁለት ነገር በር ተዘግቷል። አንድ እግዚአብሔርን ፍቃድ ለማወቅ የምትፈልግበት ጉዳይ ነው። እና እግዚአብሔር አለህበት የለህበት? እውነት ነው። እዛ ቤት እጂ አንተ መንሆርን ልትነግረኝ ፈልግ። እውነት ነው። ያልክበት ለአንተ ኢምፖርታንት የሆነ ጉዳይ። እውነት ነው። ይዘህ መቀጠል የምትፈልግበት ጉዳይ ነው። እግዚአብሔር እንደዚህ አለኝ አለህበት። አሜን። አጨብጭበ ለጌታ። እግዚአብሔር ባንተ ጉዳይ አንደኛ ይሁንልህ። ላለ ይሁንለት። እግዚአብሔር ካንተ ጋር ይሆናል፣ አትከስርም። እግዚአብሔር ካንቺ ጋር ይሆናል፣ አትወርቅም። ባዶህን ከዚህ በኋላ ጡል ጡል የለም። ሞገስ የሚሆን ጌታ አብሮክ ይሆናል። ስኬት የሚሆን ጌታ አብሮክ ይሆናል። አሜን። ላለ ይሁንለት። ስለዚህ ባለፈው ዕለት እያገለገልኩ ያለ ታማኝ ነበር። እኔ ለራሴ ጉዳይ ነው ዛሬ የመጣው። ለሊቱ ሙሉ አልክ። እውነት ነው አለ። በቃ እዚህ ቁጭ ሮብለት በጣም በቃ ኢየሱስ ጀግና። አሜን። እሺ ወረድ በል። ቁመት ራሱ እንዴ ከባር እንዴ አልኩኩ። ምን ነው? አሜን በት። አሜን። ስለዚህ በተለይ አንዱ ጉዳይ ላይ ሲረስ ይሆነ። እውነት ነው። ቀሲረስ እግዚአብሔር ፈቃድ ከሌለም አንድ እርምጃ መራመድ አልፈልግም። እውነት ነው። እያልከ እኔ አሁን ነገሩን አውቀ ነው ሾፈንፍን ማረገ። እንተዋወቃለን? አንተዋወቅ። ተደዋውለናል? ስላንተ ስላባት ስላጎት ሊነግረኝ የሚችል ሰው አለ? ሻይ ቡና አብረን ብለናል? በፍጹም። ቀን ነው ዛሬ። አሜን። ያ ኢዮ ኢዮ እንግዲህ ኢዮ እንግዲህ እኔ በጌታ በኢየሱስ ክርስቶስም አንተ ለሌላው ትንቢት እግዚአብሔር ያወራ ቁጭ አርጎ እኔን ጋር ተመጣለች ይያለ አምሮክ ላይ ይሄን ዘር እየሰራ ወረፋም ያስጠብቀ መንፈስ የተመታየው አሁን ጀምራለ። ወይኔ ሊጋት መጣ ሰበርኩል። ተው በጌታ አሜን በሉኝ። ግዴላችሁ እግዚአብሔር ሲናገር እኛ ለወንዱ ሲናገርኩ ድሮ ቸርች ውስጥ ነው ያደግነው። ለወንዱ ሲናገር አሜን ስንል ምንድን ነው የሚያስቸውሽ? አንቺ ለወንድ አይደል እኔ መልእክት የመጣው? እኔ አሜን ብያለሁ ምን አገባቸው? አሜን ማለት ምን ማለት ነው? ለእሱ የተነገረ ይሁንልን። ሐሰን ቤታችሁ አይግባ። የእግዚአብሔርን ፈቃድ ለማወቅ የፈለጋችሁበት ነገር ግልጥ ብሎ ይታይላል። ስለዚህ በተለይ አንዱ ጉዳይ ሲረስ ጉዳይ ነው። እውነት የወደፊት መንገድን የሚያቀና ጉዳይ እውነት ነው። አጨብጭባለሁ። እንዲህ በሉት ግባ ሂድበት በሉት። ጨምሩለት በጌታ አሜን። በቃ እንዲህ ተረጋጋ። አሜን። ማረፍ አለበት። በጣም በጣም በዚህ ጉዳይ ጌታ አንተ ከተናገር እርፍ ነው ምለው ነው ያልኩ። እውነት ነው። እውነት ነው። እኔ አውቄ ነው ዝርዝር ማላወሩ ጌታ አውቄ ባል አባቶይ አባቱንም ዝርዝሩንም በህይወት እንዳይቀጥሉ የሚፈልግ የርግማን ጉልበት ይሰበር። አሜን። በዚህ ባጎታቸው ዙሪያ የዞር ያለ የደፍተራ መንፈስ ይመታ። አሜን። አሁን ለዝርዝሩ ነጻ መውጣት ይሁን። አሜን። ሁለት ነገር በር ይከፈታል። አሜን። የሆነ በቃ 2016 እንደ 2015 መሆን የለበት። እውነት ነው። ብለ ያስካቸው በወረቀት ያስካቸው። እውነት ነው። እግዚአብሔር እንደዚህ አለኝ ራይት አርገላ። አሜን። ቀጣይ ላይ መጥቶ ይመሰክራል። አሜን። ስቀኛች ጎፋርጉና ተፈጸመ በሉት። አሜን። ሞገስ በላዩ ላይ ይውደቅ። አሜን። አንተን ደስ ለማሰኘት ከራሱ ይልቅ አንተን ለማሳየት ይወጣት ወዷልና የራሱን ፈቃድ ሳይሆን ፈቃድን ለማድረግ ድምጽን ፈልጓልና አንተ ደግሞ በእንዲህ አይነት መንገድ ወደ ልቡ ስለመጣክ
እናከብራለን አሜን ከዚህ ደቂቃ በኋላ አንተ የተናገርከው ነገር በሙሉ አካል ለብሶ በህይወቱ ይፈጸም አሜን አዘጊ ከልካይ ረጋሚ አስረጋሚ ከመንገዱ ይጠራ አሜን ፍጹም እያዩ አልፎ መሄድ ይሁን አሜን እንዲህ በሉት በጌታ ግባ ያማረ ነው በሉት አሜን ጨምሩለት በጌታ አሜን ማባት አይደል የፈለከው አዎ ይርጉባ አሜን ተፈጸመ አሜን ተፈቅዶልሃል Jesus' name.